ተመልካቾቻችን የተለያዩ የአፍሪካ ህብረት ጉባኤን መሰረት አድርገን የተለያዩ ጉዳዮችን እያነሳን አሁንም እንቀጥላለን። አጠገቤ ፍሬዮት ሰፊው ትገኛለች። ዛሬ የቀዳማዊት እመቤት ዝናሽ ታያቸው የአፍሪካ ሌሎች ቀዳማዊት እመቤቶችን በተመለከተ አቀባበል አድርገውላቸው ነበር። አንቺም እዛ ቦታ ላይ ነበርሽ። እስቲ ምን አይነት መልክ ነበረው? ከሱን ነሳፍሬ መልካም እንግዲህ በየአመቱ የሚካሄደውን የአፍሪካ ህብረት የመሪዎች ጉባኤን ተከትሎ የአፍሪካ ቀዳማዊ መቤቶች ጉባኤ በጎን ለጎን ይካሄዳል እና የዘንድሮ እንግዲህ ለየት የሚያደርገው የ27 የሚሆኑ የአፍሪካ ቀዳማዊ መቤቶች በቤተ መንግስት አቀባበል ተደርጎላቸዋል። የቀዳማዊት መቤት ዝናሽ ታያቸው ናቸው እንግዲህ 27 ለሚሆኑ የአፍሪካ ቀዳማዊ መቤቶች አቀባበል ያደረጉት። አቀባበል ስነ ስርዓቱ እንግዲህ ለየት ይል ነበር። በተለይም በሀገራችን እንግዲህ ትልቅ ድግስ ነው ያለው የአፍሪካ ህብረት ኢትዮጵያ ያስተናገደች የሚገኘው ማለት ነው። በዚህም እንግዲህ ኢትዮጵያ በተለይ በዚህን ጊዜ የተለየችበት የሚገኘው በአደይ አበባ ምንጣፍ ነው እነዚህ ቀዳማዊት እመቤቶች አቀባበል የተደረገላቸው። ከዛም በኋላ እንግዲህ በስፍራውም በቤተ መንግስት ባለው ኢትዮጵያን በሚገልጽ የኢትዮጵያ የቀደመ ነገስታቶች ያሉበት ምስሎች ያሉባቸው ኢትዮጵያዊነትን የሚያሳዩ ከቡና አፈላል ጀምሮ ኢትዮጵያ ያላትን ምርቶች የሚያሳይ ሁነት ነበረ በቤተ መንግስት የነበረው። የአፍሪካ ቀዳማዊት እመቤቶች እንግዲህ በስፍራው ሲደርሱ እንደዚህ አይነት ነገሮችን አጋጥሟቸው እንደማያውቅ ነው የነገሩን። ብዙዎቹ በአፍሪካ ህብረት ስብሰባውን ተካፍሎና አንዳንድ የጎንዮሽ ወይም ደግሞ የጋራ ውይይቶችን አድርጎ ከመመለስ ውጪ መሰል የሆኑ ኢትዮጵያን የሚገልጹ የኢትዮጵያ ዘመናዊ የመንግስት መዋቅርን የሚያሳዩ ሂደቱን የሚያሳዩ እንደዚህ በጽሁፍና በምስል የተደገፈ መረጃዎች እንዳላገኙና ደግሞ በዚህ እንኳን ደህና መጣችሁ የሚል የኢትዮጵያዊ ወግ የሆነውን የቡና አፈላልን ጨምሮ እንኳን ደህና መጣችሁ የሚልን ሁነት እንዳልተመለከቱ ነግረውኛል። ስለዚህም እነሱ ጋር የፈጠረውን ስሜት ከፍ ያለ ነበረ። ቀዳማዊት እመቤት ዝናሽ ታያቸውም እንግዶቹን በተለይም ወደ ኢትዮጵያ እንኳን ደህና መጣችሁ የሚያስብልና የሚያስናፍቅ ኢትዮጵያን በተለየ መልኩ እንዲያዩ ከሚያውቋት በላይ እንዲያውቋት የሚያደርጉ የተለያዩ ሁነቶችን ከማስተናገድ ጀምሮ ቡና ስነስርዓቱን እንግዶቹ እንዲካፈሉ ከማድረግ ጀምሮ የተለያዩ ሁነቶች ነበሩ። በተለይም ደግሞ በኢትዮጵያ በቀዳማዊት እመቤቶች ምን ነበር የሰሩት የሚለውን እቴጌ ጣይቱን ጨምሮ በኢትዮጵያ የመጀመሪያው ሆቴል የከፈቱ ናቸውና እሳቸውን ጨምሮ የቀደምት ኢትዮጵያውያን ቀዳማዊት እመቤቶች ምን ሰሩ የሚለውን ነገር በጽሁፍ የታገዘና በምስል የተደገፈ ቀርቦላቸዋል። እንግዲህ ቀዳማዊት እመቤቶቹ ለየት ያለ ስሜት ነበራቸው። በተለይም ከአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን እነሱም ኢትዮጵያውያን የቀደሙ ቀዳማዊት እመቤቶች ምን ሰሩ የሚለውን ነገር በዚህ በግልጽ በሚያሳይ መልኩ ታሪክን በማወቃቸው መልካም የሚባልና ስሜት እንደፈጠረባቸው ኢትዮጵያም ደግሞ ትክክልም የአፍሪካ ህብረት አስተናጋጅ ሀገር መሆኗን የሚያሳይ መሆኑን የአሁኖቹ ቀዳማዊት እመቤቶችም ከዚህ ተነስተው ብዙ ልንሰራ ይገባል የሚል ነገር ሲያንጸባርቁ ነበር የተመለከትነው። ጸግሽ፣ በአፍሪካ ብዙ ጊዜ የቀዳማዊት እመቤቶች አጠቃላይ በሀገሪቱ የፖለቲካ እንቅስቃሴም ሆነ የማህበራዊ መልኳ እንቅስቃሴ ላይ ጎልተው ሲወጡ አናያቸውም። ምናልባት እንደዚህ አይነት መድረኮች ኦር ደግሞ እንደዚህ አይነት አጋጣሚዎች ምን ያህል መነሳሳትን ይፈጥራሉ? የማናገር አጋጣሚው ገጥሞች ከሆነ ትንሽ በትክክል ስሜታቸውን ተጋርተን ነበረ። በተለይም ወደ ኢትዮጵያ ስንመጣ የቀደምት ኢትዮጵያውያን ጀግኖች አሉ፣ ሴቶች የጦርን ከመምራት ጀምሮ ለሀገር እስካሁን ድረስ የምንጠቅሳቸውን ነገሮች እንደ አበይት ሆነው የሰሩ ቀዳማዊት እመቤቶች አሉ። የኢትዮጵያ ንግስቶችም ቀዳማዊት እመቤቶችም እና በአመራሩም ስታየው የኢትዮጵያ የቀደሙ ሴቶች ነገስታትም ሊሆን ይችላሉ፣ ከነገስታት ከቤተሰብ የሚመጡ ሊሆን ይችላሉ። ቀዳማዊት እመቤቶችም ጥሩ የሚባል ከአፍሪካ ጥሩ የሚባል እንቅስቃሴ የሚያደርጉት ኢትዮጵያውያን ቀዳማዊት እመቤቶች ናቸው እና ይህ እንግዲህ አሁንም የአፍሪካ ህብረት ኢትዮጵያ የማስተናገዷ ሌላኛው መልክ ነው ብሎን የነገሩን። በሴቶችም በኩል የሚሰራው ለአፍሪካ ቆራጥ የሆነ ስሜት ያላቸው አፍሪካ እንድታድግ አፍሪካ በተለያየ መስክ እንድትታይ የሚያደርጉ ስራዎችን የሚሰሩ ቀዳማዊት እመቤቶች ቀደምትም እንደነበሩ ማሳያ እንደሆነላቸው ነግረውናል። በተለይም ደግሞ በዚህ በቤተ መንግስት የነበረው ስነስርዓት ላይ የኢትዮጵያ ምርቶች ቀርበው ነበረ። ከቆዳ ጀምሮ ንጹህ የሚባሉ የኢትዮጵያ ምርቶች ቀርበው ነበረ። ቀዳማዊት እመቤቶችም እንግዲህ እነዚህ ምርቶች ተዘዋውረው አይ ተመልክተዋል። ልዩ ስሜት የፈጠረባቸው እንደዚህ በዝና የምናውቀውን የኢትዮጵያን ምርት የቆዳ ምርትም ሌሎች ምርቶችንም የሀበሻ ልብሶቻችንን ጨምሮ እንደዚህ በጥራት በማየታቸው ደስታ እንደፈጠረባቸው ነግረውናል። እንግዲህ ወደ 27 የሚሆኑ ቀዳማዊት እመቤቶች ናቸው እንግዲህ በአሁኑ በ36ኛው የአፍሪካ የመሪዎች ጉባኤ የሚሳተፉት ጎን ለጎን ማለት ነው። የዘንድሮ እንግዲህ መሪ ቃሉ
እንደ ሁሌ ሁሉ ከዚህ ቀደም እንደምናቀው የአፍሪካ ቀዳማዊ ትምህርቶች በህፃናትና እናቶች ጤና HIV AIDS እንዲሁም ደግሞ ሴቶችን ወደ አመራርነት ማብቃት የሚሉ ላይ በርከት ያሉ ስራዎችን ሲሰሩ ነበር። አሁን ደግሞ እንግዲህ በተለይም በስራ ተጾታና እኩልነት የሚታየውን ክፍተት መዝጋት በሚል መሪ ቃል ስብሰባዎቹ ከሁለት ቀን በፊት ነው የተከናወኑ የሚገኙት። አሁንም ቀጥሎ ተካሂደዋል። እንግዲህ ዘንድሮ ኢትዮጵያ የአፍሪካ ህብረት የመሪዎችን ጉባኤ ከማከናወን ጎን ለጎን የአፍሪካ ቀዳማዊ ትምህርቶችም ቀጣይ ብዙ ስራ ይጠብቋቸዋል። በተለይም ሴቶችን ማብቃት ላይ ህፃናት ሞት ላይ ብዙ የሚሰሯቸው ስራዎች እንዳሉም ተናግረዋል። እነሱም ለዚህ ደግሞ የተለያዩ አመታዊን ጠብቆ ሳይሆን የተለያዩ የሁለትዮሽ ውይይቶችን በማድረግ ልንሰራ ይገባል የሚል ሀሳቦችን አንጸባርቀዋል። በቤተ መንግስት የነበራቸው ስሜት ግን ደስ የሚልና እነሱንም ልዩ ስሜት እንደፈጠረባቸውም ምስክርነታቸውን እየሰጡ ነበር። ጠቅሽ ፍሬት ሰፊው ለመረጃሽ በጣም አመሰግናለሁ። አመሰግናለሁ ጠቅሽ።